እንዴት ናችሁ ላከ ነኝ በድጋሚ አመሰግናለሁ ስለተከታተላችሁኝ ስለምትከታተሉኝ ስለምታበረታቱኝ በጣም ነው አመሰግነው በዚህ ቪዲዮ ላይ ያቀርብላችሁ የፈለግኩት የኢትዮጵያ ስነ ከዋክብት ፍካሬ ከዋክብት ወይም የከዋክብት ትንበያ የሚል ነው የከዋክብት ትንበያ ወይም ፍካሪ ከዋክብት ወይም አስትሮሎጂ የሚባለው የጀመረው በባቢሎናውያን ጊዜ ከ2400 ዓመት አካባቢ ነው የጀመረው ከዛ በኋላ ተስፋፍቶ ወደ ሜዲትራኒያ ከዛም ወደ ግብፅ ሄዶ በዛን ጊዜ የግሪክ ነገስታት ግብፅን በሚመሩበት ጊዜ ግብፅ ውስጥ ተስፋፍቶ በሰፊው ከዛ ለተለያየ አለማት ይሄ ጥበብ ተላልፏል ማለት ነው ጥበቡ ጥሩ ነው ጥሩ አይደለም የሚለው ብዙ አከራካሪ ነው እሱን በሌላ ቪዲዮ መለስበታለሁ ለዛሬ ግን ላቀርብላቸው የፈለግኩት ምንድን ነው ፍካሬ ከዋክብት ላይ በኢትዮጵያ ያሉት አስራ ሁለቱ ከዋክብት ስያሜዎች ምን ምን ናቸው በመቸወር ነው የሚከሰቱት የሚመሰሉበት በምንድን ነው እያንዳንዱ የእንስሳ ወይ የሆነ የሚወክሉበት ምስያ እና በዛ መሰረት እንትን ላለው እና ይሄ ስነ ከዋክብት ጥበብ በግብፅ አስራ ሁለት ግብፅም አንደኛው ናይል ይባላል ሌሎቹ በሙሉ በግብፅ አማልክት የተሰየሙ ናቸው በዌስተርን ወርልድ ደግሞ ዩሮፕ እና ካናዳ በአሁኑ ሰዓት ብዙ ጊዜ ዞዲያ ሆሮስኮፕ እየተባለ የምንጠቀምበት አብዛኛው ማለት ነው እሱ እነ ፒስስ ሳጅታሪስ ካንሰር ምናም ተብለው የሚሰየሙት አሉ ስለዚህ ምንምን ምን የኢትዮጵያን አብረን እንከታተል ማለት ነው ሰብስክራይብ ማድረግ ላይክ ማድረግ እንዲሁም ሸር ማድረግ አተርሱ ኮሜንትም ብትሰጡኝ ደስ ይለኛል ተከታተሉ የመጀመሪያ ኮከብ ሀመል እሳት ይባላል መጋቢት 14 የሚወጣ ኮከብ ሲሆን በአውራ በግ ይመሰላል ሁለተኛው ኮከብ ሰውር መሬት የሚባል ሲሆን ሚያዚያ 16 ላይ የሚወጣ ኮከብ ነው በበሬ የሚመስል ነው ሶስተኛው ኮከብ ገውዝ ንፋስ ክንቦት 14 ላይ የሚወጣ ሲሆን በጥንዶች የሚመሰል ኮከብ ነው አራተኛው ኮከብ ደግሞ ሸርጣን ውሃ ይባላል ሰኔ ሀያ አንድ ላይ የሚወጣ ኮከብ ሲሆን በጎርምጥ ወይም በእንግሊዝኛው ክራብ የምንለው በእሱ የሚመሰል ነው አምስተኛው ኮከብ ደግሞ አሰድ ሰዓት ሐምሌ ሀያ ስድስት ቀን የሚወጣ ኮከብ ሲሆን በአንበሳ ይመሰላል ከዛ ቀጥሎ የምናገኘው ስድስተኛው ኮከብ ደግሞ ሰንቡላ መሬት የሚባል ሲሆን ነሐሴ 11 ቀን የሚወጣ ነው በድንግል ሴት ይመሰላል ከዛ ቀጥሎ ሰባተኛ ላይ የምናገኘው ደግሞ ሚዛን ነፋስ ይባላል ይሄ ኮከብ መስከረም ሰባት ላይ የሚወጣ ሲሆን በሚዛን የሚመሰል ነው ከዛ ቀጥሎ የምናገኘው ስምንተኛው ኮከብ ደግሞ አቅራብ ውሃ ይባላል ጥቅምት ሰባት ቀን ይወጣል በጊንጥ ይመሰላል ከዛ ዘጠነኛው ኮከብ ደግሞ ቀውስ ሰዓት ይባላል ይህ ኮከብ ህዳር ስምንት ቀን የሚወጣ ኮከብ ሲሆን በቀስት ይመሰላል አስረኛው ኮከብ ጀዲ መሬት ይባላል ይህ ኮከብ ደግሞ በታሳስ 11 ቀን የሚወጣ ኮከብ ሲሆን በፍየል ጠቦት ይመሰላል አስራአንደኛው ኮከብ ደግሞ ደለዊ ነፋስ ይባላል ይህ ኮከብ ጥር 12 ቀን የሚወጣ ኮከብ ሲሆን በውሃ መቅጃ ጆግ ወይም በጆግ ወይም በባልቲ ነገር የሚመሰል ነው ሁለተኛው ኮከብ በአሳ የሚመሰለው ሁት ውሃ የተባለ ኮከብ ሲሆን በካቲት 12 ይወጣል እና የከዋክብቶቹ ስም ይህን ይመስላል እያንዳንዱ ከዋክብቶች ፍካሬ ከዋክብት የሚለው መጽሐፍ ላይ በዝርዝር ባህርያቸው የሚያጋጥማቸው መሰናክል የሚያጋጥማቸው ፈተና እድላቸው ምን እንደሆነ በስነስርዓት ተገርጸዋል እዛ ላይ ያንን ነገር ያስኬዳ ላይ የሚለውን ሁሉም ሰው የየራሱ አመለካከት ይኖረዋል እዚህ ጋር ኔ ላስቀምጥላቸው የፈለግኩት የድሮ አባቶቻችን የሰው ልጅ ባህሪ የሚመረምሩበት አንዱ የነበራቸው ጥበብ ይሄ ነው ፍካሬ ከዋክብት ወይም ከዋክብትን መተንበይ ማንኛውም ግን ይህን ይመስላል ማለት ነው ከዌስተርኖቹ ለየት የሚያደርገው ይህኛው ኮከብ ምንድን ነው የኛ ኮከብ ለየት የሚያደርገው ኦርጋናይዝ የተደረገው እሳት መሬት ንፋስና ውሃን መሰረት አድርጎ ነው እና በሶስት ግሩፕ ነው የሚኖረው አራት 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 ማለት ነው በዛ መንገድ የተከፈለ ነው ሌላ ጥያቄ ካላችሁ ወይም አስተያየት ካላችሁ አስተያየት ሰጡ ወደፊት ደግሞ እያንዳንዱ ባህሪያቸው ምን ይመስላል የሚለውን መጽሐፉ ላይ አቀርብላችሁ እና የራሳችሁን አስተያየት ትሰጡበታላችሁ ማለት ነው በጣም ነው ማመሰግነው ስለተከታተላችሁኝ ፕሊስ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ እና ለሌሎች ላልሰሙ ስለ እንዲሰሙ ማድረግ አትርሱ አመሰግናለው